ጤናስጥልን የተከበራችሁ ተመልካቾቻችን ዛሬ ያልተነበቡ ገጾች ከወዘሮ ጸሃይ ሮሺሊ ጋር ነው ቆይታ የሚያደርገው ወዘሮ ጸሃይ ሮሺሊ እንግዲህ ለበርካታ አመታት ህፃናትን በመታደግ ለቁም ነገር የሚያበቃው የ35 አመታት እድሜ ያለው አንጋፋው ተቋም የሰላም የህፃናት መንደር መስራች ናቸው ከሳቸው ጋር ነው ዛሬ ቆንጆ ቆይታ የሚያደርገው ወዘሮ ጸሃይ እዚህ ስቱዲዮአችን ድረስ ስለመጡ በጣም ነው ማመሰግነው እኔም አመሰግናለሁ መልካም እንግዲህ ለውይይታችን ጅማሮ እናድርግና ሰላም የህፃናት መንደር መግቢያ ላይ ጠቅሻለሁ 35 አመታትን ህፃናትን በማሳደግ ልዩ ልዩ ስራዎችን በመስራት ለሀገርም ትልቅ አስተዋጽኦ ያደረገ የሚገኝ በጣም ትልቅ ተቋም ነው ከዚህ ጀርባ ደግሞ የሚገኙት የጥንስስ ሐሳቡን ያመጡት እርሶ ነውትና እስቲ እንደው ወይዘሮ ጸሃይ የተወለዱ እድገታቸውስ እንዴት ነበር ትንሽ ወደ ኋላ መለስ አድርገን እንጀምር እስቲ እኔ ጸሃይ ሮሺሊ ይባላለሁ ያደኩትም ኦልድ ኤርፖርት በሚባለው ቦታ ነው እዛ ያው ከእናት ከአባቴ ጋር ከእህት ከወንድሞቼ ጋር እዛ ብሬ ኖር ነበር እና በአጋጣሚ ያው ደጅ ስንጫወት የሆኑ ፈረንጆች እናያለን እዛ ነዋሪዎች ነበሩ ከስዊዘርላንድ መጥተው በእስራኤል በኩል አድርገው እነሱ ጋር እንጠጋለን ቋንቋ ለቋንቋ እንግባባም እንዲሁ ስንጫወት ያው ዳቦ ይሰጡኛል እኔ ደግሞ እንቁላል ሰጣቸዋለሁ እንዲህ እያልን ያው በእጅ እየተነጋገን ቤታቸውም ይወስዱኛል እኛም ቤት ይመጣሉ የኛም ምግብ ይበላሉ እንዲህ እያልን እየተጫወትን ጉርብትናውን መሰረት ከአንድ አመት በኋላ አባቴ ያረፈ አባቴ የመንግስት ወታደር ነበር እና እኛ ስድስት ልጆች ነበር እና እናቴም ትንሽ ስለሚቸግራት ይረዱን ነበር እንዲህ ይያልን እየቆየን ከአመት በኋላ ደግሞ እናቴ ያረፈች እና ስድስት ልጆች ነን ከኔ ጋራ እነሱ ፈረንጆቹን ቤታቸው ወሰዱን የራሳቸው አራት ልጆች አሉ ከኛ ጋር 10 ማለት ነው እንዲህ የኖርን ይያለን ያው ትምርት ቤት አስገቡን እኔም ጀርመን ትምርት ቤት ገባሁ ከነሱ ልጆች ጋራ ወንድሞቼና እህቶቼ ዊንጌት እንዲህ የኖርን ይያለን የመንግስት ለውጥ ነበር በጃን ሆይ ጊዜ ነው እና ትንሽ ጥሩ ነገር አልተሰማቸውም ፈረንጆቹ ደርግ መጣ ማለት ነው አዎ እና አምባሲ ሄደው ጠየቁ እነዚህ ልጆች መውሰድ እንፈልጋለን ብለው አምባሲውም ተባበረ ያው እኛን ይዘው ወደ ስዊዘርላንድ ሄዱ ብዙ ጊዜዎች አለፉ እኔም ለብቻዬ መኖር ጀመርኩ እየሰራሁ እና ያኔ ብዙ አላማዬ ያው ሀብታም ለመሆን ጥሩ ኑሮ ለመኖር ይሄ ነበር አላማዬና 100% እየሰራሁ እንደገና ደግሞ ወደ ማታ እየሄድኩም ጽዳት መሰራ ነበር በቃ ሀብታም ለመሆን እንዲህ ያለ እየኖርኩ ስለ ኢትዮጵያ ምንም ነገር ምናስበው የለም ለኛ ኢትዮጵያ ተዘግቷል እና አንድ ቀን ከስራ ስመጣ ቴሌቪዥን ስከፍት ኢትዮጵያ ገረመ ስለ ድርቁ ነበር ስለወሉ አዎ በ77 እና ምሳ ለመብላት ነበር የመጣሁት በቃ ቴሌቪዥኑን እያየሁ ሰዓቱም ደረሰ ተነስቼ ሄድኩ ማታም ስከፍተው እሱ ነበር የሚታየውና በጣም እንትን አለኝ ውስጤ ገባ አሳዘነኝ በውስጤ ምንድነው የመጣው እኔም አንድ ከነሱ መሆን ይችል ነበር የሚል ነገር ውስጤ ተቀረጸ ግን እንደዚህም ሆኖ ስልክ አፈላልጌ ህፃናት ኮሚሽን ደወልኩ ከትንሽ ጊዜ በኋላ ከ15 ቀን በኋላ ተነስቼ ይሄን ነገር ለማየት ትንሽ ገንዘብ ነበረ እሱን ይዤ ወደ ኢትዮጵያ መጣሁኝ ከ13 አመት በኋላ ማለት ነው እና ልብሶችም ቁሳቁሶችም ነበሩ እነሱን በፍሬት አስጭኜ መጣሁ
በቴሌቪዥን እንግዲህ ኢትዮጵያ ያለችበትን የድርቅ ያሳሳቢ ሁኔታ ስላዩ እንዶ የበክሉን ለማድረግ አስቦ ማለት ነው። ትክክል ውነትም ነው ወይ ይሄ ነገር ብዬ ማየት ስለፈለኩ መጣው። እንደመጣው ያቀጥታ ህፃናት ኮሚሽን ሄድኩኝ 4 ኪሎ የመጣሁበትን ጉዳይ ነገርኳቸው። ገንዘብም ይዤ መጥቻለሁ ቃዎችም በፍሬት ገብተዋል እና ይሄንን ነገር ራሴ ዛ ያየሁበት ቦታ ቴሌቪዥን ባየሁበት ማከፋፈል ፈልጋለሁ አልኳቸው። እነሱም በጣም አሰቃቂ ስለሆነ ገንዘቡንም ለኛ ስጪ ነጣውንም ለኛ አስረክቢን መሄድ አትችይም ዛ በጣም አሰቃቂ ነገር ነው አሉ። ግን ባይኔ ማየት ፈልጋለሁ ብዬ ለመንኳቸው ይሻሉ። በገንዘቡ ምግብ ነበር መግዛት የፈለኩት። ሰው ረሃብ ብቻ ሳይሆን ታርዟል ብርድ ነው እንትን እየጨረሰ ያለው ብለው ያው ከመንግስት ብርድ ልብሶች ገዛን። ከኤርፖርት የነበረውን እቃ አስጫን ከስራ ባልደረቦቻቸው ጋራ ወደ ወሎ ላኩኝ። ውስጤ ተቀርጾ የቀረው ምንድነው አንድ እናት ሞታ አንድ ህፃን ጡቷን ይጠባ ነበር እና ብዙ ማየት አልቻልኩም እንዳሰብኩት። እቃውንም ማከፋፈል አልቻልኩም። እዛ ትተን ወደ ባቲ መተን አደርን። የስራ ባልደረቦቻቸውም ሁላችንም እራትም አልበላን በቃ ሁላችንም ዝም ብለን ተኝተን የሚቀጥለው ቀን ወደ አዲስ አበባ መጣን። ምን ባድረግ ረዳቸዋለሁ እንዴት ባረግ ይሻላል ጥሩ። ከዛ ልብስ መላክ ጀመርኩኝ። ተመለሰው ወደ ስዊዘርላንድ ሄጀ ለረዥም እንትን መፍትሄ አይደለም የሚል ሀሳብ መጣልኝ። አባቴ ምንድን ያሰብሽዋል እንዶ አንድ 20 ልጆች መርዳት ብችል። እኔም ተመልሼ እንደገና መጣሁ ህፃናት ኮሚሽን ነገርኳቸው ሀሳቤን። እነሱም ዝግጁ ነን መሬት እንሰጥሻለን እቃዎች ከቀረጽ ነፃ ማስገባት ትችያለሽ ሲሉኝ ይሄንን በጽሁፍ ስጡኝ አልኳቸው። በጽሁፍ ሰጡኝ። እኔም እንደገና ተመልሼ ይሄን ደብዳቤ ይዤ ስዊዘርላንድ ሄድኩ። አሳየኋቸው የኢትዮጵያ መንግስት እንደሚተባበረኝ። እነሱም በቃ በሰፊ እንትናቸው ሊረዱኝ ዝግጁ ሆኑ። ያው ይሄ ኮተቤ አሁን ያለንበትን ቦታ ተገኝቶ ማህተም አድርገው ሲሰጡኝ መነሻዬ እሱ ነበረ። በሶስት ወር ጊዜ ውስጥ ነው ቤቱ ኮምፕሊትም ሆኖ ባያልቅ ያለቀው እና እነዚህ የመጀመሪያ ያየኋቸውን ልጆች እዛ የነበሩት እነሱ ጋር ሄድኩ። የመጀመሪያውን 27 ልጆች ይዤ መጣሁኝ። ያው ባለበት ሁናቴ ኮንቴነሩም ውስጥ አልጋዎች ነበሩ እሱን አስተካከል እና ዝም ብሎ የእንጨት አልጋዎች ነበሩ ቆንጆ ኳሊቲ የሆኑ ከስዊዘርላንድ። እነዚህን 27 ልጆች ካስገባሁ በኋላ ሳስበው በቃ እኛ እዚህ ነው የሚሻላቸው ከዛ መጥተው በማለት እሱን አልጋ አውጥቼ ደበል ዴክ አልጋ አደረኩኝ። በየክፍሉ ጨማመርኩ። እንደገና ሄጄ ልጆች የመጀመሪያዎቹን እኔ ነበርኩ መርጬ ያመጣኋቸው። በሁለተኛው ጊዜ ይሄንን ማድረግ ስላልፈለግኩኝ ያው ይሄን ያክል ልጆች አንጡልኝ እያልኩኝ ከህፃናት ኮሚሽን እነዚህ ልጆች እረከብ ነበር እና በሶስት ወር ውስጥ 97 ልጆች ሆኑ። የግል ቢዝነስ ላይ ያሉ ትልልቅ ቦታ የደረሱ ወደ ተቋማችሁ መጥቼ ጉብኝትም ሳደርግ ፎቶዎችን እንደዚህ እያየሁኝ ነበር እና በጣም ደስ የሚል ሁኔታ ላይ ናቸው የሚገኙት አብዛኛዎቹ። እንደው በስሜት ደረጃ እርስዎ እንዴት ነው የሚሰማዎት? ልጆችዎትን ሲያዩ የደረሱበትን ፍሬዎትን ሲያዩ ምን ይሰማዎታል? እኔ ትልቅ ደስታ ነው የሚሰማኝ።
አሁን ለምሳሌ ባህር ዳር ፋሲል ኢንጂነሪንግ አለ ትልቅ ስራ እየሰራ ነው ያለው ብዙ ሰራተኞች በስሩ አቅፎ ይዟል በዛ ላይ አንዳንድ ልጆች ወይ በትምህርት ወይ በአንዳንድ ነገር ችግር ያለባቸውንም እነሱንም አቅፎ ይዛል በጣም ዝግጁ ልጅ ነው እሱ ብቻ አይደለም ብዙዎች አሉ ነበረከት የሚባሉ እኛው አካባቢ ናቸው የሶለር ስራ ነው የሚሰራው በገጠር እነሱም እንደዚህ ያው ልጆችን ይረዱልናል ወይ ራሳቸው ድርጅት ይቀጥራቸዋል ያው እንደ ወንድምና እንደ እህት ነው የሚተያዩት እና እኔም ከዛ አልፎ ከሚስቶቻቸው ጋር ማህበራልን በወር አንድ እንገናኛለን እንወያያለን ጥሩ እንትን አለን ግንኙነት እኔ ሌላ ጓደኞች የሉኝም ወይ ዘመዶች ምለው የሉኝም እነሱ ናቸው በቃ የኔ ቤት የሰላም ፍሬዎች ማህበር ብሎ ይገናኛሉ አይደል እርስ በርስ ትክክል ሴቶቹ ደግሞ አብራችሁ ትገናኛላችሁ ለብቻችን አለ አዎ 7 ሰዓት እንገናኛለን በወር አንዴ ወንዶቹ ደግሞ ልጆቻቸውን ይዘው 11 ሰዓት ይመጣሉ አብረን እናመሻለንና በጣም በቃ የኔ ቤተሰቦች እነሱ ናቸው እኔ ሌላ የለኝም ከሰላም የህፃናት መንደር ወጥ ወደ ማህበረሰቡ ሲቀላቀሉ የሚያሳዩት ነገር በጣም የሚደነቅ ደስ የሚል ነገር ነውና እንደው ለሌሎችም የህፃናት ማከላት ትምርትም እንደ ተመክሮም ሊሆን ይችላል ብዬ ነውና ሰላም ልጆችን ማሳደግበት መንገድ ይሄ ነው ብሎ የሚከተለው ነገር ካለ እስቲ እናንሳ ምንድነው ያው አንዳንድ ድርጅቶች ያው ቀን ይውላሉ ማታ ዘግተው ይሄዳሉ እኛ ግን እዛ ውስጥ ነው አብረን ይኖር ነው ልጆቹን እንደ ቤተሰብ እንደ ራሳችን አድርገን ነው እንትን ምንላቸው ከነሱ ጋር ነው አብረን የምንበላው አዳራሽ አለን እና የምንኖረው ከነሱ ጋር ነው እና ይሄ ብዙ እረድቶናል የሚሉትን እንሰማለን የሚናገሩ በቃ ቤተሰብ እርሶ እንግዲህ ሄኖክ ዳንኤልና ሚኪ የሚባሉ ሶስት ወንድ ልጆች አሉት ያብራኮት ክፋይ እዛ ነው የሚኖሩት አሁን ከነሱ ጋር ያለው ግንኙነት እንዴት ነው ልጆቹ የተወለዱት እዚህ ነው ያደጉትም ከልጆቹ ጋር ነው ትልቁ ያው የ35 አመት እድሜ ያለው ነው የሰላም ቦርድ አባል ነው ዋው ደስ ይላል በጣም እና ብዙ ይረዳናል እድሜውም አለ ርጅናውም አለ ሞትም አለ ስለዚህ አሁን እሱ ምንድነው የሚያረግልን ወጣቶችን ያነሳሳል ወጣት ደግሞ በወጣት ሲሆን ነው አሁን እኔ ሄጂ አንዱን ወጣት እንትን ብለው እንትኑም አይኖርም አዎ በቀላሉ መባባትም ይቻላል ትክክል እነርሱ የራሳቸው ሚዲያና የራሳቸው ቋንቋ እንትን ስላላቸው እሱ ላይ እየሰራ እየረዳን ያለው የእናቱን ፈለግ እየተከተለ ሰላም እየተረከበ መንገድ ላይ ነው በጣም ደስ ይላል ትክክል አንዲት ቪዲዮ አለች እስቲ እንመልከትና ስለ ጉዳዩ በኋላ ላይ እናወራለን ይሄ የኢትዮጵያ ንግድ ባንክ ይላል እንግዲህ ንግድ ባንኮች ናቸው ይላኩልን ላምበረት ብራንች ይላል ቦታው የት መሰላችሁ ይችላል ሰላስ ነው ነገር ይሄ የአሴር ጀነራል ትሬዲንግ ይላል አሴር እንዳቀዋለሽ ስለዚህ አሴር ጀነራል ትሬዲንግ ይላል ወደ 163954 ብር የተከፈለበት ሪሲት ነው ይሄ ምንድን ነው በቃ ምንም የተከፈለበት ሪሲት ነው ያዝም ብለሽ ይሄንኛው ደግሞ ወጣለ ይሄንኛው ደግሞ ስንት ይላል ወደ 23745 ከ48 ይላል ይሄ ደግሞ ሰክሪቲ ብር የተሰራበት ነው የሚሰራበት ማለት ነው ለምሳሌ የሚሰራበት ነው ለማንኛውም ትዬ እንወድሻለን ስለዚህ ልጆች በሙሉ እንግዲህ እዛ ላይ ስም ዝርዝር አለ በኋላ ቤት ገብተሽ ማየት ትችላለሽ ስም ዝርዝሩን
ማን ምን እንዳደረገ ኦፍ ኮርስ ያምባሳደር ሻወርን የሚያስሉ ልጆች አሉ። ሌሎችም አሉ። ሁሉም እንደያቅሙ እንግዲህ ወድሻለሁ ብለው ወይም ደግሞ ፍቅራቸው ለማሳየት ያደረጉት ነገር ስለሆነ በጣም ነው ወድሻለሁ እና አመሰግናለሁ እንዴ። እንዳፊ በጀርመን ያይቻለሁ። በጣም ወዳቸዋለሁ። እንዲህ አይነት ነገር በእውነት እኔ በጣም ነው የሚከብደኝ። እኔ ጸባይን ታቃላችሁ። በእውነት በጣም ነው የሚከብደኝ። የሩጫ ሰዓት ነው። ራሳችሁን ብዙ ነገር አለባችሁ። ይሄን ደግሞ እንዴት ሰርሰራችሁ ገባችሁ? ሴኩሪቲ በር ነው ምን ወርክ እንዳይሰራ አዲ ያነሱ ሳይሆን በቃ ዞሮ ዞሮ ወቅት እንዳደረጋችሁ አላ መቼ ነው ቃውን ምናገው መቼ ነው ቃውን ምናገው ይለኛል። አርባክ የሆነ ብዙ የቀሩ ነገሮች አሉ። ደግሞ በምንድን ነው የምትወስዱት? ግድ የለም እኔ እንደምንም እንትንላለሁ ገና ነው አልኩ። እና እየደወለ ይጠይቀኝ ነበር ለዚህ ለዚያ ነው እኔ ብቻ ነው ዛሬ ብዙ ዙር ማለ። ግን አብዛኛው ልጆች እንግዲህ አውርተን ተደጋጋግረን በቀለናታችን ይሄንን አትሊስት እናደርግ። ምክንያቱም እስከዛሬ እኛ ያው ማለት ፍቅራችንን ገልጸንሽ እንገልጻለን ወድሻንሻል ግን በአካል ያደረግነው ነገር የለምና ይሄ ለኛ ጥሩ አጋጣሚ ስለነበረ ተነጋግረን በቃ ደስ ትንሽ ነገር ነው። ፓርቲቱም ይከተላል። ይሄ ለጊዜው ያልደረሰ ነገር ስለሆነ ፓርቲቱ ይከተላል። ስለዚህ የሚከተለውን ተቀበያለሽ። ኤኒዌይስ እናመሰግናለን ጥያቄ እስቲ እቺ ቪዲዮ ምንድነው አጋጣሚ እንዴት ነበር? እስቲ ልጆቹ እኔ ሳልሰማ የሆነ ቤት ነበር እና አንደኛ ጋር የሚሰራ ነበር። በቃ እዚህ ከተማ ገጠር ይቅርብሽ ብሎ እሺ ብዬ እኔም አንድ 30 ሺህ ብር ነበር አለኝ አልኩና እሱን ከፈልኩ። በኋላ ትንሽ ቆይቶ መጥቶ እዴ ፀሐይ አትከፍልም አሏ። ምንድነው መከፍለው የቤቱ? እኔ ገንዘብ የለኝም። ስለዚህ 30 ሺህ ብር ይመለስልኝ እና ለሌላ እንትን ይበሉት እኔ እንዲህ አልመሰለኝም ብዬ ቤቱ ተወደደ። በኋላ በድብቅ ዮናስ ማለት ነው ሰምተው እሷ እንዳትሰማ ብለው ገንዘብ አሰባስበው አንድ ቀን ይደውልልኝና ነገ አንቺ ጋር ብቅ ማለት እንፈልጋለን ሻፍል አፍይልን አለ። እኔ ደግሞ ምንድነው እንትን ያልኩት በቃ አንደኛው ሊያገባ ነው ብዬ ደስ ብሎኝ ሲያዘጋጅም ብዬ ስጠብቅ የኔ ጉዳይ ሆኖ ብቻ አለ። ክፍያውን አጠናቀቁ እርሱ ምንም ሳያውቁ ማለት ነው። ቪዲዮውን እያየሁት ነበርና ጎልማሳ ልጆችም አሉ። ሁሉም ቪዲዮ ላይ ያሉት ሰላም የህፃናት መንደር ውስጥ ያደጉ ናቸው? አዎ፣ ከስራ አስኪያጁ በስተቀር እና ወይዘሮ አልጋነሽ አዎ፣ በሙሉ እና እነዚህ አሁን ተወክለው ነው እዚህ ያሉት። ስራ ላይ ሆኖ ያልመጡ ልጆች አሉ። እነዚህ በውክልና ነው እዛ እንትን ያሉት እና በጣም እኔ ከጠበቅኩት በላይ ያልጠበቅኩት ነገር ነው የሆነብኝ። ዮናስ ጋር ደውዬለት ነበረ እና ይህንን አጋጣሚ እንዴት አደረጋችሁ ስንለው በቃ እትዬን በምን እናስደስታት፣ ያው እትዬ ነው የሚሉት ሁሉም ልጆቹ እና በምን እናስደስታት፣ መኪና እንግዛላት፣ እንደዚህ እያልን እያሰብን ነበር እና ይሄ የቤቱ ብር እንዳለ ስናቅ እሷ ሳትሰማ ይህንን ነገር አደረግን እና በጣም ደስተኛ ነን ብለውኛል። አናግሬው ነበረ። እግረ መንገዴን ደግሞ አንድ ጥያቄ ብትጠይቅልኝ ብሎ ነበር። ያው ዮናስ እዚህ ቪዲዮ ላይ ሲያስተባብር ያየ ነው፣ ጸይም ወጣት ነው። እትዬ ከትዬ የተማርኩት ነገር ምንድን ነው አለኝ፣ መስጠት ከመቀበል እንደሚበልጥ የበለጠ እንደሆነ ተምሬያለሁ ከአንቺ ጋር በነበረኝ ቆይታ። ግን ደግሞ አንቺ ለራስሽ ኖረሽ አታውቂም፣ እንደው መቼ ይሆን ወደ ራስሽ ደግሞ መለስ ብለሽ የአንቺን ህይወት መኖር የምትጀምሪው የሚል ጥያቄ አንስተዋል። ዮናስ ነው ያነሳው። ይሄ ወደ ራስሽ ተመለሽ የሚለኝ ነገር ውስጤም የለም። እኔ እበላለሁ፣ እለብሳለሁ፣ እኖራለሁ። ከዛ ውጪ ግን ራሴን የማስተውልበት ነገር የለኝም፣ ደግሞም አይኖረኝም። እኔ በእነሱ ትልቅ እርካታ ነው ያገኘሁት፣ እግዚአብሔር ይመስገን። ሙያ ኖሮኝ ወይ እውቀት ኖሮኝ አይደለም ይሄንን ያሰብኩት፣ ከእግዚአብሔር የተሰጠኝ ስለሆነ እግዚአብሔር ደግሞ ስለባረከው ብዙዎችን ሰዎች አው በስዊዘርላንድ ስላስነሳልኝ ኢትዮጵያም ስለተባበሩኝ እንጂ እውነት ከእኔ ነው እምለው ነገር የለም። አሁንም እኔ ባለኝ እንትን ለሰላም ወይም ደግሞ ለመርዳት በምችለው አቅም ዝግጁ ነኝ።
እና የነሱ ስኬት ለኔ ደስታ ነው። ከዚህ በለጠ ደስታ የለኝም። ሰላም የህፃናት መንደር ከልጆቹ ውስጥ ከመያሳድጋቸው ከመያስተምራቸው የራሱ ከሆኑ ቤተሰቦችም ውጪ ማህበረሰቡ ላይ በርካታ ስራዎችን ይሰራል። የትምርት ድላለ የህፃናት ማቆያ አገልግሎት ይሰጣል። ከዛ ውጪ ደግሞ በተለይ ወደ ስደት ሄዶ የተመለሱ ወጣቶች ወደ ስደት እንዳይሄዱ የስልጠናዎችንም በማመቻቸት ወደ ህብረተሰቡ ወርዶ የሚሰራቸው በርካታ ነገሮች አሉ። ሄጄ ለመጎብኘት ሞክር ያለውና እስቲ ስለዚህኛው ነገር ደግሞ እናንሳው። ወይ አንደኛ ዴይ ኬር ነው ትልቁ በርደን ለብዙ እናቶች። ያው ብቻኛ እናቶች ናቸው፣ ልጆቻቸውን የሚያደርጉበት ቦታ የለም። ስራ ለመስራት አዝለው ልብስ ማጠብ፣ እንጀራ መጋገር፣ ብዙዎቻችን ደግሞ ይሄን ነገር የማይፈልጉት አሉ እንዲህ አይነት ነገር። ስለዚህ የነሱን ችግር ለመቅረፍ ነው ዴይ ኬር የተከፈተው። ጠዋት ልጆቻቸውን ያመጣሉ፣ እኛ አንከባክበን እንይዝላቸዋለን፣ ምግባቸውን ይበላሉ። ቢያንስ ከስድስት ተኩል እስከ ዘጠኝ ሰዓት ድረስ ይተኛሉ ልጆቹ። እና በሳምንት ውስጥ እነዚህ ልጆች ተቀይረው አያቸዋለሁ። ፊታቸው ልጅ ሆነው ያድጋሉ፣ ይጫወታሉ፣ ልጅነታቸውን ይጠቀማሉ። እንደ ሴም ታይም ደግሞ እናቶች ካለምንም ሀሳብ ወጥተው ስራቸውን ሰርተው 11 ሰዓት መጥተው ይወስዷቸው። አዎ ልብስ አጥበው እንጀራ ጋግረው ወይ ጉልት ነግደው እንትን ብለው ደስ ብሏቸው ልጆቹ እስኪጨርሱ ድረስ ሞግዚት እስክታስረክባቸው ድረስ መቆያ አለ። እዛ ቁጭ ብለው እየተወያዩ እየተነጋገሩ ልጆቻቸውን ይዘው ይሄዳሉ። እና ይሄ ዴይ ኬር ሲከፈት እንትን የምን ነበረ በቃ ልጆችን ጠዋት አምጥተው ትተው ይሄዳሉ። ትቷቸውን ከሄዱ የኛ ልጆች ይሆናሉ ብዬ ነበር ሀሳቤ። ግን ይኸው ሶስት አመቱን ጨርሶ አራት አመቱን ይዟል። አንድ እናት አንድ ልጅ ትታ ሄዳ አታውቅም። እና ምንድነው እንዲህ የሚያደርጉት ልጅ የሚጥሉት? ምንም አማራጭ ሳይኖራቸው ሲቀር ነው። እኛም በር ላይ ያገኘናቸው ልጆች አሉ እዛው ያደጉና ይሄን የተረዳሁት እናት ልጇን ትፈልጋለች፣ ግን እንዴት ሆና ትኑር? የኑሮ ሁናቴ ነው ለዚህ ያበቃቸው። እና ይኸው አንድ ቀን አንድ ልጅ ሳይጣል መጥተው ልጆቻቸውን ይወስዳሉ። ጠዋት ያመጧቸዋል። ሕክምና አለ፣ የምንችለውን እናንከባክባለን፣ እንረዳቸዋለን። እና ደስ የሚል ስራ ነው እሱ አንድ። ሁለተኛ ተማሪዎች አሉን ከኪንደርጋርደን እስከ 12ኛ ክፍል እና አብዛኞቹ ልጆች በትምህርት ደካማ ሆነው ምና የሚገኙ አሉ። ምንድን ነው እሱ ሲባል ሲጠና እነዚህ ልጆች የምግብ ችግር አለባቸው። ምግብ ስለማይበሉ ያው ማጥናትም ድካሙም ስላለ እና ለንጅ ፕሮግራም ብለን ያወጣ ነው አለ ትምህርት ቤት ምግብ እናበላቸዋለን። እዛ ይማራሉ። በስነ ስርዓት ሳበልተው ወደ ቤታቸው ይሄዳሉ። አዎ ይሄዳሉ። እንደ ደብተር ነገር፣ ዩኒፎርም፣ የሚያስፈልገውን ነገር እናሟላላቸዋለን። ያው እንደ ችግራቸው እያየን ማለት ነው። ስለዚህ አንዳንዴ ከሀብታም ወስደን ለድሃዎች፣ ለአካባቢው ልጆች እና እናቶችም ያው የሚረዱ አሉ። የአካባቢዎች እናቶች ማለት ነው። እና እነሱም በየወሩ እየመጡ የምንችለውን እንረዳቸዋለን። እነሱም ይኖራሉ። ወንዶችም አሉ፣ ሴቶችም የሚሰለጥኑ አብሶ እነዚህ ከአረብ ሀገር የመጡ ብዙዎች አሉ። መንግስትም እኛ ጋር አድርጓቸዋል። አጭርና ረዥም ስልጠናዎች አሉ። እንደ ጋርመንት ሬስቶራንት ይሰራሉ፣ ይሰለጥናሉ፣ ይወጣሉ፣ አዲስ ይተካል። እና እንደሰማሁት ያው ከነሱም እንደምንሰማው ወዲያውኑ ስራ ያገኛሉ።
እና በደስታ ነው ስራውን የሚሰሩት ጥሩ አስተማሪዎች አሉ ለነሱ እና ይሄ በጣም ደስ የሚል ነው ህዝቦቻችን ካልሆነ ቦታ ይወደቁ ተመልሰው መተው ህይወታቸው እንደገና ለምልሞ አገር ውስጥ አገራቸው ተመልሰው ይሄንን ስራ ስለሚሰሩ በጣም በጣም ደስ የሚል ነገር ነው ያለው አንድ ቀንም እንዴት ነው ምን ሆኖ ብለን አስበን አናውቅም እግዚአብሔር በላይ በላይ በረከቱን ሰጥቶናል ሲሰጠን ደግሞ እኛ ለሌላ ድርጅት እናካፍላለን እንሰጣለን እንግዲህ ሰላም የህፃናት መንደር ሰባይ ድጋፍ ለማድረግ ታስቦ ከዛም በጥቂት ልጆች ተጀምሮ አሁን ያለበት ደረጃ ላይ ደርሷል በርካታ እድሜ ያስቆጥሯል ከለተ ደግሞ እየተጨመሩ የመጡ ያካባቢ አገልግሎት ውስጥ ላይ ብዙ ነገሮች እየተሰሩ ናቸው የሚገኙትና እንደው ከዚህ በኋላ ደግሞ ሰላም የህፃናት መንደር ሊሰራ ያሰባቸው ነገሮች ካሉ ያው እንግዲህ ልጆች ያድጋሉ ራሳቸውን ይችላሉ ይወጣሉ ሌላ ህፃናት ደግሞ ይተካል አሁን አዳዲስ ሞዴል ቤቶች እየሰራን ነው ያለነው 40 ልጆች በቅርብ ጊዜ እንረከባለን እነሱ ሳንተን ይላሉ ገርልሶም አለን እሱ ደግሞ እንዴት ነው ለመውጣት አንድ አመት ሲቀራቸው ቅድመ ዝግጅት ይደረጋል ያው 18 አመት ሲሆናቸው ወደ ማህበረሰቡ ስለሚቀላቀሉ ማንን ጀምሮ አው ከማህበረሰቡ እንዲቀላቀሉ ራሳቸው ያበስላሉ ራሳቸው ሄደው ገዝተው ገንዘቡን እንዴት ማረግ አለብኝ ይላሉ እንትን ይላሉ ሶሻል ወርከሮች አሉ እናትም በስተጀርባ ታያቸዋለች ግን ዞሮ ዞሮ ራሳቸው ናቸው ይሄንን እንትን የሚሉት እና ብዙዎቹ በጣም ይከብዳቸዋል ውጪ መኖር ግን ሁለት ሶስት ሆነው አብረው ይኖራሉ ያካባቢው ኑሮ መልመድ አለባቸው እስከመጨረሻ እኛ ጋር መቀመጥም የለባቸው ያለ ነው ብዙዎች ትዳር ይዘዋል በጣም ደስ የሚል ነገር ነው ብዙዎቹ ደግሞ ገና እንድራቸዋል ይቀጥላል እንግዲህ ይቀጥላል ብዙ አያት እየሆኑ ነው በርካታ የልጅም እንዳሉት አይቻለውና እንግዲህ ያው የህይወት ዑደትም ስለሆነ በእናትነትም ጸጋ የሚገኙ ነገሮች ናቸውና እንደው ወዘሮ ጻሃይ እኔ ለርሶ በጣም ረጅም እድሜ ከጤና ጋር እመኝልዎታለሁ የርሶ ልጆች እንግዲህ ከኢትዮጵያም አልፎ በአለም ላይ ናቸው የሚገኙትና በዚህ አጋጣሚ በቴሌቪዥን መስኮት ለሚመለከቱት ልጆቹ ያሉትን ፍቅርም ሰላምታም በዚህ አጋጣሚ መግለጽ ይችላሉ። ውስጥ ያላችሁም ውጭ ያላችሁም ልጆች በጣም ወዳችኋለሁ ከልቤ የናንተ ስኬት የኔ ስኬት ማለት ነው በጣም ደስተኛ ነኝ በብዙዎቻችሁ ታውቃላችሁ ያው ከናንተ በስተቀር እኔ ምንም እንደሌለኝ ታውቃላችሁ ጓደኞቼም ልጆቼም እናንተ ናችሁና እኔ ከሰላም ውጪ ምንም ነገር የለኝም ወዘሮ ጻሃይ ግዚዮትን ሰጥተውኝ ፈቃደኛ ሆነው እዚህ ድረስ ለመጡ በጣም ነው ማመሰግነው እግዚአብሔር ያክብረልኝ እኔም በጣም ነው ማመሰግነው ጠርታችሁ ይሄን እድል ስለሰጣችሁኝ ተባረኩልኝ የተከብራችሁ ተመልካቾቻችን ያልተነበቡ ገጾች ዛሬ ከወዘሮ ጻሃይ ሮሽሊ ጋር ይህንን የመሰለ ቆይታ አድርጓል እናንተም ከኛ ጋር ስለነበራችሁ በጣም ነው ደስ የሚለን ያልተነበቡ ገጾች ዛሬ እዚህ ላይ አብቅቷል የኒቅዳሜ ግን ይቀጥላል ወደ ጾም እናምራ